የኢትዮጵያ የኢኮኖሚ እድገት መሬት የያዘ እንዲሆንና ሁሉንም ተጠቃሚ እንዲያደርግ መሰረታዊና ጥልቅ የሆነ የምጣኔ ሀብት ተሃድሶ ያስፈልገናል ይላሉ የመስኩ ምሁራን። ተሃድሶ ምን መሳይ ቢሆን የታሰበውን ሁሉን ተጠቃሚ የሚያደርግ የምጣኔ ሀብት እድገት እውን ማድረግ ይቻላል ስንል በዲላ ዩኒቨርሲቲ የኢኮኖሚክስ ትምህርት መምህር የሆኑትን ረዳት ፕሮፌሰር ዳዊት ሀየሶን ጠይቀናቸዋል። እስካሁን መጥቷል የተባለው የኢኮኖሚ እድገት ዋናው ተዋናይ መንግስት የሚያንቀሳቅሰው ሀብት እንደሆነ የሚናገሩት የምጣኔ ሀብት ባለሙያው፣ ያም ደግሞ ከእርሻው ወደ ኢንዱስትሪው መሻገር ሲገባው ከእርሻ ወደ አገልግሎቱ ዘርፍ እያደገ መሆኑ ትልቅ ችግር ፈጥሯል ባይ ናቸው። በመሆኑም የምጣኔ ሀብት መዋቅሩ በመሰረታዊነት ለውጥ የሚያሻው ጉዳይ እንደሆነ ተናግረዋል። የእድገቱ መሰላል ከእርሻው ለኢንዱስትሪው፣ ኢንዱስትሪው ለአገልግሎቱ ዘርፍ የሚያቀብል ሲሆን ወደ ጤናማ የምጣኔ ሀብት መንገድ እንደሚወስደው በመገንዘብ መንግስት እንዲሰራም አሳስበዋል። በሌላ በኩል ደግሞ በመንግስት ኢንቨስትመንት ላይ የተመሰረተው የኢኮኖሚ እድገት የዋጋ ንረትን በማስከተልና ሀገርንም እዳ ውስጥ በመዘፈቅ አሉታዊ ችግሮችን ያስከትላል ብለዋል። ይህን ለማስተካከልም ለኢኮኖሚ እድገቱ ድርሻው ዝቅተኛ የሆነው የግሉ ዘርፍ ወደ ምጣኔ ሀብት እንቅስቃሴው በደንብ ሊገባ እንደሚገባ የምጣኔ ሀብት ባለሙያው አስምረውበታል። መንግስት ላይ የተንጠለጠሉ ኢንቨስትመንቶች ይሄ ዋጋ ንረትን ማስከተል፣ መንግስት እዳ ውስጥ እንዲገባ ማድረግና ሰስቴናብሊቲ አጠያያቂ ነው የሚሆን የመንግስት ሮል ጠቀሜታ እንደተጠበቀ ሆኖ ማለት ነው። ስለዚህ በዚህ ልኩ የግል ዘርፉ ኢኮኖሚ ሃንድ ኦቨር እንዲያደርግ ማድረግ ነው አንዱ ስራ መሰራት አለበት ብዬ ማስበው ማለት ነው። እና መንግስት ደግሞ ለሁለቱም ጋራንቲ ዋስትና የመስጠት ሮልና ምቹ ሁኔታ በመፍጠር ላይ ትኩረት ማድረግ አለበት ብዬ አስባለሁ። የውጭ ምንዛሬ እጥረት የሚፈትናት ኢትዮጵያ ሀገር ውስጥም መንግስት የበጀተላቸውን ገንዘብ በጊዜው ማግኘት ስላልቻሉ ፕሮጀክቶቻቸውን ለመፈጸም እንደተቸገሩ የተለያዩ ሚኒስቴር መስሪያ ቤቶች ለህዝብ እንደራሴዎች ምክር ቤት ጭምር ተናግረዋል። በዲላ ዩኒቨርሲቲ የኢኮኖሚክስ ትምህርት መምህሩ ረዳት ፕሮፌሰር ዳዊት ህንድ ከ30 ዓመታት በፊት እንደ ኢትዮጵያ አይነት የምጣኔ ሀብት ችግር ገጥሟት እንደነበር በምሳሌነት አንስተው እሷ ከችግሩ የወጣችበት መላ ለእኛም ትምህርት ይሰጣል ሲሉ እንዲህ ገልጸውታል። እንዲያ 1990 ዓመተ ምህረት ላይ እኛ ያለንበት ተመሳሳይ ችግር ውስጥ ነበረች። ተመሳሳይ ችግር ሲያጋጥማት ማንሞሃን ሲንግ የሚባል ጠቅላይ ሚኒስትር መጣና ያደረገው ነገር ሊበራላይዜሽን፣ ፕራይቬታይዜሽን እና ግሎባላይዜሽን የሚባል ሶስት መሰረታዊ ሀሳብ አመጣና አንዱ የግሉን ዘርፍ ማሸጋገር ነው። የግሉ ዘርፍ ወደ ኢኮኖሚው እንዲገባ ማድረግ ና መንግስት በተቻለ መጠን እጁን እያወጣ መሄድ ነው ግሉ በበቃበት። ሁለተኛ የኢኮኖሚ ነጻ ማድረግ ነው፣ ለዓለም ነጻ ማድረግ ና ክፍት ማድረግ ነው። እና አንዳንድ ደግሞ በመንግስት የተያዙትን ወደ ፕራይቬት ማሸጋገር ስራ የተሰራበት ሁኔታ ነው። መጨረሻ ላይ የሁለቱም ድምር ሆኖ መጨረሻ ላይ ግሎባላይዜሽን ብሎ ያመጣው ሀሳብ ምንድን ነው? የሀገሪቷ ኢኮኖሚ ከሌላ ሀገር ጋር ማዋህድ ነው፣ ማቀራረብ ነው። ያ ደግሞ ተወዳዳሪነትም እየጨመረ የሚሄድበት አለ፣ ፍሰትም የሚጨምርበት አለ። እና በዛ ጽንሰ ሀሳብ ኢኮኖሚ ካለችበት አስቸጋሪ ነገር ሁኔታ እንዲወጣ አድርገዋል። የሜክሲኮ ኬዝም ተመሳሳይ መውሰድ ይቻላል። የኢስት ኤዥያ የሚባሉ ለባንኮክ ላይ ተከስቶ የነበረ 1990 ላይ የነበረ ፋይናንሻል ክራይሲስ ሊወጡ የቻሉበት በነዛ ሲስተም ነው። ኢትዮጵያም በሯን ዘግታ በመንግስት ብቻ በስፋት በተያዘው የኢንቨስትመንት እንቅስቃሴ ቀጣይነት ያለውና ሁሉንም ተጠቃሚ የሚያደርግ የምጣኔ ሀብት እድገት ማምጣት አይቻላትም ብለዋል። መንግስት ሁኔታውን በማመቻቸት የግል ዘርፉና የውጭ ባለመዋለ ነዋዮችም ወደ ኢኮኖሚው እንዲገቡ በሩን በሰፊው መክፈት እንዳለበትም አሳስበዋል። አሁን የተጀመረው በመንግስት የተያዙትን ተቋማት በከፊልና በሙሉ ወደ ግሉ ዘርፍ ለማሸጋገር የተጀመረው ጥረትም በርትቶ መቀጠል እንዳለበትና በተቻለ መጠንም የሀገር ውስጥ ባለሀብቶችን ማሳተፍ ወሳኝ መሆኑን የምጣኔ ሀብት ባለሙያው ተናግረዋል።